ሰላም ጤና ይስጥልን አንድ ሀፍታ ቤተሰቦች የሰዓቱን መረጃዎች ይዘን ወደ እናንተ ቀርበናል አብራችሁን ትቆዩ ዘንድ የአክብሮ ግብዣችን ነው ወደ አዲስ አበባ ለመግባት እስከ 150 ብር እየተጠየቅና ያሉ መንገደኞች ጉዳይ አነጋጋሪ ሁኗል መንገደኞቹ የሚከፍሉት ብር ከሌላቸው ወደ ከተማዋ እንደማይገቡም ተነግሮናል ብለዋል ሰፋ አድርገን እንነግራችኋለን በአፋርና ሶማሌ ክልል የተነሳው ግጭት ለበርካቶች ግድያ መንሴ ሁኗል በመረጃችን ይዘኗል አርቲስት ዘሪቱ ከበደ በህግ ልትጠየቅ ስለመ ኑ ጨምረን ግብጽ ከታላቁ ዳሴ ግድብ ጋር በተያዘ ፓርላማን አስቸኳይ ስብሰባ መጥራቷን አካተን ሩሲያውያን ካለፑቲን መሪያም ፈለግም ያሉበትን የባህር ማዶ መረጃ ጨምረን ወደ እናንተ እናደርሳለን ቆይታችሁ አይለየን አንድ ሰው ከትግራይ ክልል ወደ አዲስ አበባ ለማስገባት አዘዋዋሪዎች እስከ 150 ሺህ ብር እያስከፈሉ ነው ተባለ የትግራይ ክልል ነዋሪዎች ወደ አዲስ አበባ እና ሌሎች መሀል ከተሞች በማምጣት ስራ የተዳራጁ አዘዋዋሪዎች በአንድ ሰው ከ 8 እስከ 150 ሺህ ብር እያስከፈሉ መሆኑን አዲስ ማለዳ አዘዋዋሪዎቹን በማነጋገር አረጋግጫለሁ ብሏል መረጃውን ማግኘት የተቻለው በሥራ የተሰማሩ ሰዎች ጉዳዩን ለማስፈጸም ያመቻቻቸው ዘንድ በከፈቱት የቴሌግራም ቻናል አማካኝነት ነው ተሳታፊዎቹ እንደገለጹት ከሆነ የትግራይ ክልል ነዋሪዎችን ወደ መሀል ከተማ የሚያመጡ ፎርጅድ መታወቂያዎች በማሰራትና የቀይ መስቀል የደንብ ልብስ ወይም ዩኒፎርም አልብሰው ሰራተኛ በማስመሰል መሆኑን በግልጽ አስረድተዋል ከተደራጁ መካከል ስሙ እንዳይጠቀስ የፈለገ አንድ የአዲስ ማለዳ ምንጭ ቀይ መስቀል ትራንስሚተር ነኝ አንድ ሎንግ ቤዝ ይዣለው ሲሄድ የቀይ መስቀል ልብስ ፎርጅድ መታወቂያ ና ባጅ በሚሰጠኝ ፎቶ አሰርቼ ወስዳለው የወሰድኩትን ዩኒፎርም ለብሰው በሎንግ ቤዝ ይዣቸው ተመልሶ ነው የምመለሰው እንዲ ሲደረግ የቀይ መስቀል ሰራተኛ ሆኑ ማለት ነው እስካሁን እንደዛ ነው የማመጣቸው በማለትም የሚመጡበትን ሂደት አብራርቷል ድርጊቱን የሚያከናውኑት ተደራጅተው ተራ በተራ በመመላለስ መሆኑን የገለጸ ሲሆን ነዋሪዎች ወደ አዲስ አበባ ለመምጣት የሚያስከፍሉት ብርም ለወንድና ለሴት የተለያየ ነው ብለዋል አንዲ ሴት ከመቀሌ ወደ አዲስ አበባ ለማምጣት ክፍያው 80 ሽብር ሲሆን ለወንድ ደግሞ 150 ብር መሆኑን በስራው ላይ ተሰማሩ አካላት ገልጿል ለማለፍ ምንም አይነት ምክንያት ሰላማዊ ኖር እድሜው ከ በታች የሆነን ሰው ለማሳለፍ ምንም አይነት ምክንያት ስለማይኖር እድሜው ከ በታች የሆነን ሰው ማምጣት እንደማይቻልም ተመላክቷል ከክልሉ ወደ ማል ከተማ የሚመጡት ሰዎች ግን ምንም ነገር ይዘው መምጣት አይችሉምም ነው የተባለው በተያዘም ብሩን ደሞ ሳሌድ ነው የሚከፈለኝ ምክንያቱም ከሄድኩኝ ኔትወርክ እዚያ የለም ነው ያለው ይህ ምንጭ ለወንድ ክፍያው ከፍ ያለበት ምክንያትም ከትግራይ ክልል ይዞ መውጣት አስቸጋሪ ስለሆነ እንዲሁም ለመታወቂያና ለአንዳንድ ነገር የማወጣው ብር ከፍተኛ በመሆኑም ነው ብለዋል በሌላ በኩል አዘዋሪዎቹ ከትግራይ ክልል ውጭ የሆኑና ወደ ክልሉ ለቤተሰቦቻቸው ብር መላክ የሚፈልጉ ሰዎችን በማነጋገር ከሚላከው 30 በመቶ የሚሆነውን ለራሳቸው በማድረግ የማስተላለፍ ስራቸውን እንዳላቋረጡ ማወቅ ተችሏል በጉዳዩ ላይ እስካሁን ድረስ ከመንግስትም ይሁን ከዋት በኩል የተሰጠ መግለጫም የለም በአፋርና ሶማሌ ክልል አዋሳኝ ቦታዎች የተከሰቀሰው ግጭት አሁንም መቆም ያጥቷል በሁለቱ የኢትዮጵያ አጎራባሽ ክልሎች መካከል ግጭት መቀስቀሱ ተሰምቷል ሁለቱ ክልሎች ለረጅም ጊዜ የቆየ የድንበር ውዝግብ እንደነበረባቸውም ይታወቃል ከሰሞኑ ተቀስቅሶ አሁን ድረስ መፍትሄ ያገኘ የማይመስለው የሁለቱ ክልሎች ግጭት የየክልሎቹን ልዩ ኃይሎች የጦር መሳሪያ ማዘዘ እንደሆነ ና የሰላማዊ ዜጎችን ህይወት እየቀጠፈ እንደሆነም መረጃዎች እያመላከቱ ነው እንደ መረጃዎቹ ከሆነ የኢትዮጵያ ሶማሌ ክልል ልዩ ኃይል ከአልሸባብ ጋር በገጠመ ውጊያ በተነሳ በክልሉ የተፈጠረውን የኃይል መሳሳት ለመጠቀም የፈለጉ ድብቅ አጀንዳ ያላቸው አንዳንድ የአፋር ታጣቂ ኃይሎች ሁለቱ ክልሎች ወደሚወዛገቡባት ሁንዳፋ ወደተባለች አነስተኛ ከተማ መግባታቸውን ለግጭቱ ምክንያት እንደሆነም ተሰምቷል እቺ ከተማ በኢትዮጵያና ጅቡቲ መንገድ መካከል መገኘት ደግሞ ሁኔታዎችን አስቸጋሪ እያደረጋቸው እንደመጣ መረጃዎች ይጠቁማሉ በተያዘ ዜና የኢትዮጵያ ሶማሌ ክልል ርዕሰ መስተዳደር የሆኑት ሙስጠፌ ማህመድ የክልሉ ልዩ ኃይል አዛዥ የነበሩትን ሁለት ኮማንደሮች ማስነሳታቸው ተሰምቷል የተሰናበቱት የልዩ ኃይል አዛዥ ና ምክትል አዛዥ እንደሆኑም መረጃዎች ይጠቁማሉ ነገር ግን እስካሁን ድረስ የሶማሌ ክልል ስለ አዛዦቹ ስንብት በይፋ ያለው ነገር የለም ታዋቂዋ አርቲስት ዘሪቱ ከበደ ላይ ክስ መሰረት እንደሆነ ተነግሯል በቅዱስ ጳውሎስ ሆስፒታል ሚሊኒየም ሜዲካል ኮሌጅ የማዕፀን ካንሰር ሰብ ስፔሻሊስት የሆነችው ዶክተር ቤቴሌም ደረጀ ዘሪቱ ከበደ አዲስ በሰራችው የመዝሙር ክሊፕ ላይ ያለ ፍቃዴ ምስሌን ተጠቅማለች ስትልም ክስ አቅርባለች የኔን ምስል የተመለከቱ በርካታ ወዳጆቼ ክሊፕ መስራት ጀመር ሽንዴ ከሚል ጥያቄ ጋር የቪዲዮ ክሊፑን ልከውልኛል ያለችው ዶክተር ቤቴል ሰሞኑን ለግል ጉዳይ በሄድኩበት ህንጻ ሊፍት ውስጥ አንዲት ሴት ነበረች ድንገት ኢየሱስ ያድናል ስትል ቀናብ ያዩዋት ዘሪቱ ከበደ ነበረች እውነትሽን ነው ኢየሱስ ያድናል የሚያድነው ግን በእውነትና በስራ ቃሉን በዮስ ሲኖሩት እንጂ በምላስ ብቻ ስሙን ስለጠሩት አይደለም አልኳት ከሊፍቱ ከወጣም በኋላም ጥቂት እርምጃዎችን እየተከተለችኝ እውነትሽን ነው የሚደንቅ ቃል አካፈልሽኝ አለችኝ ንግግራችንም በዚሁ አብቅቶ ወደ የጉዳያችን አመራን ደግሜም አላገኘዋትም ነበር ብላለች አሁን እንደተረዳውት ዘሪቱ እኔንም ሆነ ሌሎችን ስታ ሲታናገረን በርቀት ሆነው በድብቅ ቪዲዮ የሚቀርጡ ሰዎች አሳማርታ ኑሯል በኋላም የመዝሙር ክሊፖን ስትሰራ ያንዳችንንም ፍቃድ ሳትጠይቅ በድብቅ የተቀረጹ ምስሎችን በቅንብር የመዝሙሯ ማጀቢያ አድርጋ አስገብታቸዋለች ስትልም አርቲስቷን ከሳታለች እኔ የኦርቶዶክስ ተዋህዶ እምነት ተከታይ ሲሆን በማይመለከተኝ እምነት የእርሷን አመለካከት እንደተቀበልኩኝ አስመስላ የክሊፕ ማጀቢያ ማድረጓ ሳያንስ በሚዲያ ላይ አውጥታለች በየቢሮና ሱፐርማርኬት ውስጥ ሰዎች እንዲጠነቀቁ በካሜራ እይታ ውስጥ ተብሎ በሚለጠፍበት ዘመን በመንገድ ላይ ያገኙትን ሰዎች ምስላቸው የተቀረጸ መሆኑንና ለምን አገልግሎት እንደሚውል ሳያቁ በድብቅ ቪዲዮ ቀርጾ ለገበያ መዋል ነወር ብቻ ሳይሆን የግለሰብን መብት የሚጋፋ ወንጀልም ነው ስትል ዶክተር ቤቴል በአርቲስቷ ላይ ወቀሳን አቅርባለች ዘማሪዋን በፍጥነት ምስሌን ከክሊፕኳ እንድታወጣ እየጠየቅኩኝ ወደፊት ተመሳሳይ ስህተት እንዳትፈጽም መክራታሉ ያለችው ዶክተር ቤቴል ባዮን ግን መብቴን በህግ ለመጠየቅ እገደዳለው ስትልም አስጠንቅቃለች በጉዳዩ ዙሪያ አርቲስት ዘሪቱ ከበደ እስካሁን ያለችው ነገርም የለም የግብፅ ፓርላማ አስቸኳይ ስብሰባ መጥራቱ ተነግሯል በእዳሴው ግድብ ሶስተኛ የዋሙሌትና የሁለቱ የግድብ ተርቫይኖች ኤሌክትሪክ ማመንጨት ዜና እጅጉኑ የተረበሸችው ግብፅ የፓርላማ አባላቶቿን ለአስቸኳይ ስብሰባ ዛሬ ቅዳሜ መጥራቱ አታውቋል አርባ መሻሹን መግለጫ የሰጡት የፓርላማው ዋና ጸሐፊ አህመድ ማና እጅግ አስቸኳይ ጉዳይ ስለገጠመን ሁሉም የፓርላማው አባላት እንዲገኙ ሲሉም ጥሪ ማድረጋቸውን የአገሬው ጋዜጦች ተቀባብለው ዘግበውታል በዚህ በዝግ በሚደረገው የፓርላማ ስብሰባ ፕሬዚዳንት አልሲሲ ጭምር እንደገና እንደሚፈውዙ ይጠበቃል ያለው ዘገባው የህዳሴ ግድብ ጉዳይም አንዱ አስቸኳይ የስብሰባው ርዕሰ ጉዳይ ሊሆን እንደሚችልም ይጠበቃል እንደ ዘገባዎቹ ከሆነ በግድቡ የሀዋ ሙሌት የተነሳ ከፍተኛ ተቋሙ የደረሰባቸው ያሉት ፕሬዚዳንት አልሲሲ ከጠቅላይ ሚኒስትራቸው ሙስጠፋ ማድቡሊ ውጪ ሌሎች ሚኒስተሮቻቸውን ሊቀይሩ እንደሚችሉም ተገምቷል ከዚህ በተጨማሪ በዛሬው የፓርላማው ሎ በዕዳሴው ግድብ ዙሪያ አለም አቀፉ ማህበረሰብ በሚገባ ማሳመን አልቻለም በሚለው የግብፅ ባለስልጣናት ግፊት የተነሳ ለመጀመሪያ ጊዜ ግብፅ ማስታወቂያ ሚኒስትርን እንደምታቋቁምም ተጠብቋል የግብፅ ፓርላማ ለመጨረሻ ጊዜ አስቸኳይ ስብሰባውን ያደረገው ከአንድ ዓመት በፊት እንደሆነም ዘገባዎቹ ጨምረው ገልጿል ከባርማዶ ወዳገኘ ነው የዜና ምንጫችን ስናልፍ ሩሲያውያን በፕሬዚዳንታቸው ላይ ያላቸው መተማመን መጨመሩ ተገልጿል በጥናቱ መሰረትም 63 በመቶ ምላሽ ሰጪዎች በጠቅላይ ሚኒስትራቸው ላይ እምነት አላቸው ተብሏል የሩሲያ ዜጎች በፕሬዚዳንት ቪላዲሚር ፑቲን ላይ ያላቸው የመተማመን ደረጃ መጨመሩን በአገሪቱ የተሰራ ጥናትም አመላክቷል የሩሲያን የህዝብ አስተያየት ጥናት ይፋ ባደረገው ጥናት መሰረት የሩሲያ ህዝብ በቪላዲሚር ፑቲን ላይ ያለው እምነት እየጨመረን መጥቷል በዚህም መሰረት ጥናት ከተደረገባቸው ሰዎች መካከል 81 ነጥብ 3 የሚሆኑት በፑቲን ላይ እምነት አላቸው የሩሲያ ዜጎች በፕሬዚዳንታቸው ላይ ያላቸውን እምነት በቅርብ ጊዜ ውስጥ በ0.5 በመቶ መጨመሩንም ነው ይህ ጥናት የገለጸው የጥናት ማዕከሉ ያካሄደውን መጠየቅና ዝርዝር ጥናት ይፋ ያደረገውም ዛሬ ነው ተብሏል የጥናት ማዕከሉ እንዳለው ብዙ ሰዎች ጥያቄ ሲቀርብላቸው የሰጡት ምላሽ አውንታይን እንደሆነም ተገልጿል ለዚህ ጥናት ምላሽ የሰጡት ወጣቶች 1600 ሲሆኑ ጥናቱ የተሰራውም በፈረንጆቹ ከናሴ 1 እስከ ናሴ 7 ነው ተብሏል ከአውሮፓያኑ ጥር 2020 ጀምሮ የሩሲያ ጠቅላይ ሚኒስትር በመሆን እያገለገሉ ያሉት ሚካኤል ቪላድሞርቪች ሚሼል ሚሽቲን 631 በመቶ በሚሆኑ ዜጎችም እንደሚታመኑ ነው ጥናቱ ያመላከተው ጠቅላይ ሚኒስትሩ ከ2010 እስከ 220 የፌዴራል ታክስ አገልግሎት ዳይሬክተር ሆነውም አገልግሏል በሩሲያ የጥናት ማዕከል የተሰራው ጥናት በአገሪቱ ምክር ቤት በፓርቲዎች በሌሎች ተቋማት ግለሰቦች ላይም ጥናት አካሂዷል ተብሏል ውድ የአንዳፍታ ቤተሰቦች ለሰአቱ የያዝናቸው መረጃዎች እነዚህን ይመስሉ ነበር ጤና ይስጥልን